ባህር ተጨነቀች፣ ጠበባት መሬቱ ዮርዳኖስ። በመጀመሪያ እንኳን ለጥምቀት በዓል በሰላም አደረሳችሁ። እንደተናገረው ዳዊት በትንቢቱ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ስሜ አበዛሽ እባላለሁ። የምማረው ሻሸመኔ በላይ እንደስኩ። ጥምቀቷ እንዴት ነው? ክርስቶስ ነው ጥንት የመሰረታት፣ ክርስቶስ ነው ጥንት የመሰረታት። ጥምቀት ማለት ኢየሱስ ክርስቶስ ለእኛ ብሎ ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ የተጠመቀበት ዓመታዊ በዓል ነው። የሚከበረው ደግሞ ለእኛ ብሎ በደላችንን ስለፋቀልን ደስ ይበለን በሚል አምሳያ ይከበራል ማለት ነው። ዮሐንስንን ያጠመቀ በሄሉን በሄሉን በሄሉን